መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለው። ስሜ ፍቅር ተፈራ ኪዳኔ ይባላል። የተወለድኩት አዲስ አበባ በ1972 ዓመተ ምህረት ነው። በአብዮቱ ማግስት አስተዳደጌም በዛው በአብዮቱ የትምህርት መጽሐፍት በአብዮቱ ቴሌቪዥንና ሬዲዮ ነው። አሁንም አለው ያንኑ የድሮውን ቴሌቪዥን እያየው ሬዲዮንም እየሰማው ካሁንስ በኋላ ላቆመው ግድ ሆኖብኛል። ለምን ሁሌ ፖለቲካ ሁሌ ፕሮፓጋንዳ? ፖለቲካ ጥሩ ሊሆን ይችላል፣ ፕሮፓጋንዳም አንድ መንግስት ማድረግ ያለበት ነገር ሊሆን ይችላል። ነገር ግን ሁልጊዜ ታሪኬ ስላለው ሀገሬን ስላለው በገበሬው ስም ነበር አብዮቱም የተነገደው። በዚህ ደሃ ገበሬ ገበሬው ግን ያው ነው፣ ድሮም ዘንድሮም ጭሰኛ። ይህን የኔን ትውልድ አይና ደግሞ ግርም ይለኛል። በጣም የተማረ ያወቀ የሰለጠነ ዳሩ ግን የተነፈገ ቢሆንም ይሻላል። የሚቀጥለውን አስብና ጽናናለሁ። እኛ እንኳን ትንሽም ቢሆን የጥንቱን የሚነግሩን የሚያስተምሩን አባቶች አሉን። ለሚቀጥለው ትውልድ ግን ፈራሁለት። በዚህ ከቀጠለ ከዘር ከብሔር ቋንቋውና ከፕሪሚየር ሊግ ውጭ የሚያውቀው ሌላ ማንነቱ ያለም አይመስለኝ። የተሳሳትኩ ሊመስል ይችላል። ውስጤ የተሰማኝ ነው የማወራው። ስለተሰማኝም ስለሚቆረቁረኝም ነው ይህንን ፊልም ለማስታወሻነት የምሰራው። አዎ ስለ ጃንሆይ ተወልጄ ነፍስ ካወቅኩ ጀምሮ የመንግሥት ሚዲያ ላይ ስለ እሳቸው ጥሩ ሰምቼ አላውቅም። በትምህርት ቤትም ስማር ስለ ኢትዮጵያ ነገሥታት በውሉ የተማርኩት ትዝ አይለኝም። አሁን አንድን ወጣት አዲስ አበባ ውስጥ አስቆማጁ ስለ አጼ ዮሐንስ ብትጠይቁት ይበልጥ የሚያውቀው ስለ ቢልገስ ወይም ስለ ዴቪድ ቤካም የጸጉር ቁርጥ ስታይል ነው። አይፈረድበትም። ለምን መሰላችሁ? እየተነፈገ ትውልድ ስለሆነ።
በንግስ ሳባና በንጉስ ሰለሞን የዘር ሐረግ ውስጥ 225 ነገስታት ተወልደዋል። ለስምንተኛ ጊዜ ጸነሰው በሞት የተጨናገፈባቸው ወይዘሮ የሽመቤት ለዘጠነኛ ጊዜ ጸነሱ። በወቅቱ የሐረርጌ ጠቅላይ ገዢ የነበሩት የራስ መኮንን ባለቤት መጸነሳቸው እንደተሰማ የአካባቢው ትንቢት ተናጋሪዎች የሃይማኖት አባቶች ጽንሱ ከዚህ ቀደሞቹ በተለየ በሕይወት እንደሚኖርና እንደተወለደም ከእናቱ ተነጥሎ በእንክብካቤ እንዲያድግ መደረግ እንዳለበት ተናገሩ። ትንቢት ተናጋሪውም ስለ ሕፃኑ የወደፊት ሕይወትም ተንብየው ነበር። ስለተጸነሰው ልጅ የተነገረውን ትንቢት የሰሙት አባት ራስ መኮንን ለትንቢቱ ብዙም ትኩረት አልሰጡትም ነበር። ልጅን የሚሰጥም ሆነ የሚነሳው ፈጣሪያችን ብቻ ነው። ታዲያ እኛ በእርሱ ሥራ ገብተን እናትና ልጅን የምናለያየው ለምንድን ነው? በማለት የትንቢት ተናጋሪዎቹን ሐሳብ ቢቃወሙ ልጅ ለማግኘት ጉጉታቸው ከፍተኛ ስለነበር በአቋማቸው ብዙም አልገፉበትም። እንዳውም የተባለውን ሁሉ ሊያደርጉ ፈቃደኛ ሆኖ ካፊያ ዝናብ ለሊት ነበር። ወይዘሮ የሽመቤት እንደ ከዚህ ቀደሙ ብዙም ሳይቸገሩ ወንድ ልጅ በደና ተገላገሉ። በትንቢት እንደተነገረውም ሕፃኑ ከእናቱ ወዲያውኑ ተለይቶ እንዲያድግበት ወደ ተዘጋጀለት ስፍራ ተወሰደ። ኤጀርሳ ጎሩ ከአዲስ አበባ 570 ኪሎ ሜትር ላይ ትገኛለች። በጣም ውብና ለምለም ሀገር ነች። ምናልባትም ደግነታቸው እዚህ ሀገር ላይ ከሚታየው አረንጓዴነት የተፈጥሮ ውበት የተነሳ ይመስለኛልና ጃንሆይ በደግነታቸው በሳቸው ጊዜ ብዙም ራብ አይታወቅም። ሰው ጠርቦ የሚያድርበት እንደሆነ ነው የሚነገረው። በብዛት ሰው ይወዳቸዋል እና ከዚች ለምለም ሀገር የወጡ ሰው በመሆናቸው ነው ይመስለኛል ለምለም የተባሉት። አንዳንዴ ባህሪን አካባቢ ወስኗል የሚባለው። ሌላው ደግሞ አንዳንዴ ከእግዚአብሔር ለስልጣን ከእግዚአብሔር መቀባት የሚባል በጀርሶ ኪዳነ ምሕረት ቤተ ክርስቲያን ግቢ ውስጥ የጃንሆይ እትብት የተቀበረበት ቦታ አለ። በስፍራው ላይ ለምልክት አንዲት ዛፍም ተተክላ ትገኛለች። ጃንሆይ መቼም ያው ሰው ሳይሆን እንደ መልአክ ነው ሁሉም የሚያያቸው። ለኢትዮጵያ ብርሃን ነበሩ። ጃንሆይ ማለት ያው አቃላቸው እናንተም እንደምትረዱት አባታቸው ራስ መኮንን ነው። ራስ መኮንን ባለት ደግሞ ሞተዋል ይባላል እንጂ እሳቸው ተሰውረዋል ነው የሚባለው። ራስ መኮንን የጃንሆይ አባት እና ያው በትንቢት ነው የተወለዱት ይባላል። ይህ የተወለደ ሕፃን ኃይለ ሥላሴ ማለት ነው። ጃንሆይን በፍቱ መራራውን የሚያጠፋ ለድሃ የሚፈርድ ኮሶ፣ ያው መራራ ነው፣ ግን ደግሞ የሆድ በሽታ ያሽራል። የሆድን በሽታ ነቅሎ ስለ እንደሚጥል ይሄም ደግሞ ከሰዎች ላይ ያለውን ችግር ነቅሎ የሚጥል ማለት ነው። ጃንሆይ ብለው እዚች የተወለዱበት ቦታ ላይ ኮሶ ተተክላ ነበር፣ ትኖር ነበር። አሁን ያቺ ኮሶዋ ከጊዜ ብዛት ማን ነው ይሄን እንደዚህ ተናገሩት? እስላም ናቸው። የበቁ እስላም ማለት እንደተወለዱ አምጥተው ተከሏታል። እንት ነው ኮሶዋ ኮሶናትና ምንድነው ሲያዩን ይሄ ትልቅ ሰው ነው የሚሆንና ኢትዮጵያን የሚያስተዳድር ከኢትዮጵያም አልፎ ለአፍሪካ የሚያኮራ ነው። የሰውን ችግር የሚፈታ
ጥሩ ፍርድ ፈራጅ ነው ብለው ነው እንግዲህ አችን ኮሶ እንትን የተከለዋል ተከለዋል እና ከጊዜ በኋላ ነው ብዙ ጊዜ ቆይቶ አሁን እሳቸው እንትን ካሉ ካረፉ በኋላ ነው እንትን የተፈነ እንትና ተፈንቅላ ይወደቀች ያን ኮሶ ኢትዮጵያ ከዘመነ መሳፍንት ሥርዓት ገና ብዙም አራቀችም ነበር። አጼ ቴዎድሮስ የጀመሩትን ኢትዮጵያንን አንድ የማድረግ ዓላማ አጼ ምኒልክ ተረክመው ብዙ ሰርተዋል። ኢትዮጵያን በሯን ወደ ውጭ ዓለም መክፈት የጀመረችበት ዘመን ነበር። ልዑል ራስ መኮንን ከአርገዥነት በተጨማሪ የአጼ ምኒልክ ታማኝና የቅርብ ወዳጅ ነበሩ። አጼ ምኒልክን ወክለው ወደ አውሮፓ የሚጓዙት እሳቸው ነበሩ። በነዚህም ጉዟቸው የአውሮፓን ስልጣኔ ያዩት ራስ መኮንን በኢትዮጵያ ውስጥ ዘመናዊ ትምህርትና ሕክምና እንዲስፋፋ ጉጉት ነበራቸው። በ1902 በኢትዮጵያ የመጀመሪያውን ሆስፒታል በሐረር ውስጥ አሰሩ። የዘመናዊ ትምህርትም ወሳኝነት የተረዱት ራስ መኮንን ልጃቸው ተፈሪም በፈረንሳይ ሚስዮን አንድሬ ጀርሶ አማካኝነት እንዲማሩ አደረጉ። ጎን ለጎን ደግሞ ግዕዝና አማርኛ እንዲማሩ አደረጉ። የተፈሪ ብልህነት በብዙ ሰዎች ዘንድ የተመሰከረለት ነበር። አባት ከአጼ ምኒልክ ዘንድ ፈቃድ አግኝተው ልጃቸውን ተፈሪ ገና በ13 ዓመቱ ጥቅምት 21 1898 ዓ.ም ነበር ደጃዝማች ተብሎ በሐረርጌ የጋራ ሞለታ አውራጃ ገዢ ሆኖ የተሾመው። በአሁኑ ሰዓት ሐረር ለጉብኝት የወጣ ሰው የራስ መኮንንን ሐውልት ሊያገኘው ይችላል። ታሪካቸውን ግን ለማንበብ የሚቸገር ሊሆን ይችላል። ቀደስ መንግሥተ ትምጣ ፈቃድ በሰማይ እንደሆነ እንዲሁም በምድርቶ ይለፍ እንጀራችንን ስጠን ዛሬ በደላችንን ተፈሪ ደጃዝማች ተብሎ በተሾሙ ከጥቂት ወራት በኋላ ማለትም መጋቢት 12 1898 ዓመተ ምህረት አባት ራስ መኮንን ወደ አዲስ አበባ ሲጓዙ በድንገተኛ ህመም ቁልቢ ላይ ህይወታቸው አለፈ። አጼ ምኒልክ ስሜታቸውን ብዙ የማያሳዩ ሰው ነበሩ። ለመጀመሪያ ጊዜም ከመንበራቸው ተነስተው በህዝብ መሃል ሲያለቅሱ የታዩት በራስ መኮንን ሐዘን ላይ ብቻ ነው ይባላል። ስለ ጃንሆይ እናት ብዙም የሚታወቅ ነገር የለም። መቃብራቸው ግን በዚህ ቤት ውስጥ ይገኛል። በአሁኑ ወቅት ቤቱ የግለሰቦች መኖሪያ ሲሆን የወይዘሮ የሽመ ቤት መቃብር ከምሳ ጠረጴዛው ስር ይገኛል። እንዴትና መቼ እዚህ ሊቀበሩ እንደቻሉ ሊያስረዳን የሚችል ሰው በአቅራቢያው አላገኘንም። ህመማቸው የጸናው አጼ ምኒልክ ከሴት ልጃቸው ከወይዘሮ ሸዋርጋና ከወሎ ባለባት ከራስ ሚካኤል የሚወለደውን ልጅ ልጃቸውን አልጋ ወራሽ ብለው ግንቦት 10 1901 ላይ ይፋ አደረጉ። የ12 ዓመቱ ልጅ እያሱ በራስ ቢትወደድ ተሰማና ደም ሞግዚትነት ሹመቱን ተቀበሉ። በከፊል ከሚያስተዳድሩት የሲዳሞ ጠቅላይ ግዛት አጼ ምኒልክን ለመጠየቅ የመጡት ደጃዝማች ተፈሪ በእቴጌ ጣይቱ አማካኝነት በቤተ መንግሥት እንዲቆዩ ከተደረገ በኋላ የካቲት 24 1902 ሲመኙት በነበረው በአባታቸው ግዛት በሐረርጌ ላይ ጠቅላይ ገዢ ሆነው በእቴጌ መልካም ፈቃድ ተሾሙ። ልጅ ኢያሱ
አልጋውራሽ ቢባሉም ስለ ንግስናቸው ትንቢት የተነገረላቸው የደጃዝማች ተፈሪ ጉዳይ ጭንቀት ፈጥሮባቸው ነበር። ራስተፈሪ ልጅያሱ ለበጣል እት ይቻላል ብለው አላሰው። ራስተፈሪ ከልጅያሱ ዘውዱ ለመንጠቅ ሐሳቡን አልነበራቸው። ሊኖራቸው አይችልም። ምክንያቱም እኛ የምኒልክ የልጅ ልጅ ናቸው። እኒህ የትና የት ርቆ ናቸው። ስጋቱ ያልተወገደላቸው ልጅያሱ መላ ወጠኑ። ይኸውም ታላቅ እህታቸውን መነን አስፋውን ቀደም ሲል የነበራቸውን ትዳር አፍርሰው የሐረርጌውን ደጃዝማች ተፈሪን እንዲያገቡ ማድረግ ነበር። ነገር ግን ይፈሯቸው ነበር። ጠባያቸውን በደንብ ያውቁ ነበር። ይጠነቀቁ ነበር። እና ራስ ተፈሪ የሚፈሩት የነበሩት እሱም የፈሩትም አልቀረላቸውም። ከሐረር ያነሱኛል፣ ሐረርን ይወስዱብኛል ነበር የሚሉት። እሱም አልቀረም። ተፈሪንም በከፋና በማጂ አውራጃ አስተዳዳሪ አደረጓቸው። በበርካታ ከሃይማኖት ስነ ምግባር ውጭ በሆኑ ተግባራት የሚታሙት ልጅ ኢያሱ ብዙዎችን መኳንንቶች የሚያስከፋ ተግባር መፈጸማቸውን ቀጠሉ። በሐረር ውስጥ ከሙስሊሞች ጋር በነበራቸው ጥብቅ ግንኙነት እምነታቸውን ወደ እስልምና በመለወጣቸውና የሽዋን ክርስቲያን አሰልመዋለሁ ብለው በመፎከራቸው ነገሩ ይበልጡን እየተካረረ መጣ። ልጅ ኢያሱ ከስልጣን የሚወርዱት በራሳቸው ስህተት እና በሚኒስትሮች ምክር ቤት ውሳኔ ነው። የምክር ቤቱ ውሳኔ የምክር ቤቱ ዋናው መሪ ፊታውራሪ ሀብተ ጊዮርጊስ ናቸው። ፊታውራሪ ሀብተ ጊዮርጊስ ደግሞ ለምኒልክ ሙሉ በሙሉ ታማኝ ናቸው። ፊታውራሪ ሀብተ ጊዮርጊስ የምኒልክን የልጅ ልጅ ጠልተው የራስ መኮንንን ልጅ ለማንገስ የሚፈልጉበት ምክንያት አልነበራቸው። ልጅ ኢያሱ የአመራር ጉድለት ባያሳዩ ነው። ምን ሆናለሁ? ማነው እኔን የሚነካኝ? ሌላ ነው። ሸዋ የአያቴ ሀገር ነው፣ የምኒልክ ማለት ነው። ወሎ የአባቴ ነው፣ ያው አባታ። ትግሬ የእህቴ ነው፣ ትግራይ የእህቴ ነው። ምክንያቱም የእህታቸው የራስ ስዩም የራስ መንገድ ሻ ሚስት ነበሩ። ጎጃም ደግሞ የሚስቴ ነው። ምክንያቱም የንጉሥ ተክለ ሃይማኖት ልጅ ደግሞ ወይዘሮ ሰብለ ወንጌል ባለቤታቸው ናቸው። እና ይህ ሁሉ እንደዚህ ስላለ እንትን ይህ እንግዲህ በፊውዳል አስተሳሰብ እናንትን ልክ ነው። ግን በፊውዳል አስተሳሰብም ይህ ደግሞ ካልተጠነቀቅ ይሄ ሁሉ መተሳሰብ ሊያድን አይችልም። እና እሳቸው ግን በቀላሉ ያዩት እንትን ነው። እና ድጋፍ ነበራቸው። መጠበቅ አለባቸው፣ አለዛማ እንደገና የእርስ በርስ ጦርነት። የአጼ ምኒልክ ሚኒስትሮችም በመስከረም 17 1909 ዓ ም ልጅ ኢያሱን ከሥልጣናቸው እንዲወገዱ ወሰኑ። በምትካቸውም ከአጼ ምኒልክ በቀጥታ የሚወለዱትን ልጅ ኢያሱን በግዞት ያስቀመጧቸውን ወይዘሮ ዘውዲቱ ምኒልክ የኢትዮጵያ ንግሥተ ነገሥታት ተብለው እንዲነግሱ አደረጉ። የራስ መኮንን ልጅ ደጃዝማች ተፈሪን ደግሞ ራስ ተብለው የንግሥቲቱ አልጋ ወራሽ የመንግሥቱ ባለሙሉ ሥልጣን እንደ ራሴ እንዲሆኑ ተወሰነ። ይህም በዋና ዋናዎቹ የሸዋ መኳንንት ዘንድ በሙሉ ልብ ተቀባይነትን በማግኘት ለሕዝቡ በይፋ እንዲገለጥ ተደረገ። ግን እኔ በደንብ ልመልሰው የምችል አይመስለኝም። እንዴት ነው? ምን ማለቴ ነው? የምናነባቸው መጽሐፍት ሁሉ እንደሚነግሩን ንግሥት ዘውዲቱ
በጣም ኮንሰርቫቲቭ ለውጥ የማይፈልጉ ራስተፈሪ ደግሞ ተጣድፈው ብዙ ነገር ለውጥ ለማምጣት የሚፈልጉ ሰው አይነት አድርገው ያቀርቧቸዋል። አንዱ ይሄ ነው። ሌላው ደግሞ ንግስት ዘውዲቱ ኮንሰርቫቲቭ የሆኑ ራስተፈሪ ደግሞ ስልጣን ለመንጠቅ እንዲሁ ንግስት ዘውዲቱን ባዶ እጃቸውን ለማስቀረት የሚጥሩ አድርገው እንትን ይሏቸዋል። እንደዚህ ነ እንግዲህ ትክክለኛው እንትኑ እንዴት ይሆናል የሚለውን እኔ በደንብ አላውቀውም። ግን እንደሚመስለኝ ንግስት ዘውዲቱ ኮንሰርቫቲቭ ናቸው የተባሉበት እንትን ምንድን ነው? አልተማሩም እና አንዳንድ ነገሮችን ራስ ተፈሪ የሚያመጧቸው አስተሳሰቦች ለንግስት ዘውዲቱ በመጀመሪያ ደረጃ ላይ ሲነገራቸው እንግዳ መስለው ወይም ደግሞ ትንሽ አላስፈላጊ መስለው ታይተዋቸው ሊሆን ይችላል። ውሎ አድሮ ግን ንግስት ዘውዲቱ እንደማያውቁ ብዙ ትምህርት እንደሌላቸው ብዙ ግንዛቤ እንደሌላቸው ስለ ፖለቲካ ስለሚያውቁ የሚያዋጣውን ነገር ግን ከኔ በበለጠ መንገድ ተፈሪ ያውቀዋል የሚል እምነት ያላቸው የነበራቸው ይመስለኛል። እኔ ሳይ እና ይሄ ንግስት ዘውዲቱን ኮንሰርቫቲቭ ራስ ተፈሪ ተራማጅ እና ስልጣን ፈላጊ አድርገው የሚያሳዩት እንትኖች ጽሑፎች ራስ ተፈሪ ከሚቃወሙ ማለት በተለይ በኋላ ከተማሩት ወጣቶች የዙፋን አስተዳደር የዙፋን አመራር ያልፈለጉ ሰዎች ለውጥ የሚፈልጉ ሰዎች አጻጻፍ አስተያየት ይመስለኛል። እውነተኛው እንዴት ነው የተባለ እንደሆነ ምናልባት አሁን እንዳልኩት እስኪረዱት ድረስ ንግስት ዘውዲቱ ይሄ ምንድን ነው ብለው መጠየቃቸው አልቀረም መሰለኝ። ከተረዱ በኋላ ግን በል እንግዲህ በጥንቃቄ ደናርገ ፈጽመውኝ እና ስለዚህ ይሄ በዚህ በጽሁፎቹ የምናየው በማካከላቸው እንደ ትልቅ ውጥረትና ቅራኔ ነበር የሚለው እኔ ለራሴ አስቸጋሪ ሆኖ ይታየኛል። ይሄ ምንድነው ኋላ የመጡ ጸሐፊዎች የራስ ተፈሪን በጠቅላላ ዲክታቶሪያል አምባገነን እንዲህ ነበሩ፣ ነጣቂ ነበሩ፣ ልጅ እያሱንም ነጠቋቸው ልጅነትን ከዚህም ጋር ነው። እንዲያውም አንዳንዶቹ ንግስት ዘውዲቱንም በጤና በህይወታቸው ላይ አንድ ነገር አድርገዋቸው ይሆናል ብለው እንትን ይሄ የጠላት ወሬ ነው። ሴትዮዋ ታመው ነው የሞቱት። ምንም እንትን የለው። ይሄ ሐኪሞች እንትን የሚሉት ነው የመሰከሩት ነው። እና በመካከላቸው እስኪገነዘቡት እና እንትን እስኪሉት ድረስ አስረዳኝ ማለት ነው እንጂ ይህን ያህል ችግር የነበረ አይመስለኝም። ምን ያስተያየ እና ንግስት ዘውዲቱ እንዲያውም ኮንሰርቫቲቭ ናቸው፣ ምንም ለውጥ አይፈልጉም፣ እንደዚህ እያለ እንትን ከምንላቸው ሴትዮዋ በጎ መንፈስና ቀና አስተያየት እንደነበራቸው አድርገን ብናየው ለእሳቸውም ትክክል ይመስለኛል፣ ለንግስት ዘውዲቱ። ምክንያቱም ሴትዮዋ
እንቅፋት አልነበረም ለለውጥ እንቅፋት አልነበረም። ለውጥ አልፈልግም አላሉ። አስረዱኝ ምንድን ነው ጥቅሙ ብለው ጠይቀው እንደሆን ነው እንጂ አልተቃወሙ። ንግሥት ዘውዲቱ መንበሩን ለአዲሱና ተራማጅ አሳሰብ ላለው አልጋ ወራሽ ተፈሪ ለቀቁላቸው። በመስከረም 27 1921 የንጉሥ ተፈሪ የንግሥና በዓል በደማቅ ሁኔታ ተከብሮ ነገሱ። ንጉሥ ተፈሪ በነገሱ ከዓመት ከሰባት ወራቸው በመጋቢት 1922 ንግሥት ዘውዲቱ በነበረባቸው የስኳር ህመም አረፉ። የንግሥት ዘውዲቱን ማረፍንም ተከትሎ የሀገሪቱን ዘውድ ተቀበሉ። በዚህም ግርማዊ ቀዳማዊ አጼ ኃይለ ሥላሴ ሞአንበሳ ዘእምነገደ ይሁዳ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ተብለው አዲስ አበባ ውስጥ በንጉሥነት ጥቅምት 23 1923 ተቀቡ። አጼ ምኒልክ ጀምረውት የነበረው ኢትዮጵያን ወደ ዘመናዊነት የማሸጋገር ጉዞ ንጉሥ ተፈሪ በሰፊው ማከናወን ጀመሩ። የኢትዮጵያንም ደህንነት ያስጠብቃል ብለው ወደ አሰቡት የተላላቅ ሀገራት ስብሰባ ወደ ነበረው የመጀመሪያው የመንግሥታት ማኅበር ሊግ ኦፍ ኔሽንስ አባል እንድትሆን አደረጉ። የኢትዮጵያ አስተዳደር እንደ አውሮፓውያኑ ሀገራት የዘመናዊነትን ቅርጽ እንዲኖረው ከፍ ያለ ፍላጎት የነበራቸው አጼ ኃይለ ሥላሴ ሙሉ ሥልጣናቸውን በያዙ በአንድ ዓመት ጊዜ ውስጥ የሀገሪቱን የተጻፉ ዘመናዊ ሕገ መንግሥት በማውጣት አቀረቡ። ሰው የኢትዮጵያ ሰው ነፃ ወጣ ይወጣ በሕግ መተዳደር። እርግጥ በኋላ ሕጎቹ ይጠቃለላሉ። ከ1941 በኋላ 1960ዎቹ መካከል ግን እነዛ ሕጎች አሁን አንድ በአንድ እያሉ የሚወጡት አሁን ነው። ባሪያ ነፃ የሚወጣው፣ ሴት ነፃ የምትወጣው፣ ማንም ሰው ያለ ፍርድ አይታሰርም፣ ያለ ፍርድ እጁ እግሩ አይቆረጥም የሚለው ሕግ ሁሉ የሚወጣው ያለው በዚህ ጊዜ ነው። ምክንያቱም ከዛ በፊት ሰርቀሃል ተብሎ ማንም ሰው ገበያ ላይ ማንም ሰው መጥቶ እጁ ይቆረጥ ብሎ ይፈርዳል? እጁ ይቆረጣል፣ እግሩ ይቆረጣል። ገበያ ላይ ማንም ሰው መጥቶ እጁ ይቆረጥ ብሎ ይፈርዳል? እጁ ይቆረጣል፣ እግሩ ይቆረጣል። እዛው እንዳለ ደም ፈሶ ያልቃል፣ ይሞታል። ወይም ደግሞ የሚያነሳው ጠፍቶ ማታ ጅብ ይበላዋል። እንደዚህ የነበረበት ሁኔታ ለእንትን ያሉት የሰው መብት የማንህ ሰው የሚባልበት አልቆ ኢትዮጵያዊ ነኝ የሚባልበት ማንም ሰው እኔ እኮ ኢትዮጵያዊ ነኝ መብት አለኝ የሚልበት አሁን ሞልቶን መብት አለኝ እንዲህ ያደረጉ ያስተማሩት አጼ ኃይለ ሥላሴ ናቸው። በዚህም ጊዜ ብዙ ተቃውሞ ደርሶባቸው ነበር። የሀገራችንም ፍርድ ሸንጎ እያለ ሌላ ባዕድ ነገር ማምጣት ምን አስፈለገ እየተባለ አጼ ኃይለ ሥላሴ በቀድሞ ዘመን በአውሮፓም በእስያም በአፍሪካም ቢሆን ነገሥታቱ ሕዝቡን እንደፈቀዳቸው በሚገዙበት ጊዜ በነገሥታቱና በሕዝቡ በነገሥታቱም ቤተዘመዶች መካከል ብዙ ሁካታና መለያየት ነበር። በአገራችን እንደዚህ ሲደረግ ይኖር ነበር። ስለዚህ ለአገዛዛችን ሕግ እንዲኖረው ይገባል ብለው ተከራክረዋል። በተጨማሪም ሌሎች የዘመናዊነት እርምጃዎችን በመውሰድ ሀገሪቱን ለመለወጥ ጥረታቸውን አጠናክረው ቀጠሉ። ነገር ግን ኢትዮጵያ ሌላ እንቅፋት ገጠማት።
አስተዳደራቸው ገና ያልጠነከረው አጼ ኃይለ ሥላሴ ወረራውን ለመክታት ባላቸው አቅም ሁሉ ራሳቸው ጭምር በውጊያዎች ላይ ተካፋይ በማድረግ ለመከላከል ቢሞክሩም ሳይሳካላቸው ቀረ። የጣሊያን ጦር እንደከዚህ ቀደም አልነበረም። በዘመናዊ መሳሪያ በአየር ኃይል ታግዞ ነበር የመጣው። በዓለም የተከለከለውንም የመርዝ ጋዝንም የኢትዮጵያ ወታደሮች ላይ አርከፈከፈ። የጠላት ኃይል እየከሰገሰ መላውን ሀገሪቱን ለመቆጣጠር በየአቅጣጫው ቢዘምት አቤቱታቸውን ለማሰማት ወደ ጄኔቭ አመሩ። በወቅቱ አጼ ኃይለ ሥላሴ ለሊግ ኦፍ ኔሽንስ ጠቅላላ ጉባኤ ንግግር በማድረግ የመጀመሪያው የሀገር መሪ ነበሩ። አጼ ኃይለ ሥላሴ በመንግስታቱ ማህበር ፊት ባደረጉት ንግግር የታዳሚውን ሁሉ ልብ ነክተው ነበር። በዚህም በዓለም ዙሪያ ስማቸው መወራት ጀመረ። በወቅቱ ታዋቂው የታይም መጽሔት የዓመቱ ሰው ብሎ ሰየማቸው። በዓለም ዙሪያም የጸረ ፋሽዝም ትግል ምልክት በመሆን ይጠቀሱ ጀመር። አጼ ኃይለ ሥላሴ በንግግራቸው የመንግስታቱ ማህበር የተነሳለትን የጋራ ደህንነት ለማስከበር ኢጣሊያን በኢትዮጵያ ላይ የከፈተችውን የወረራ ጦርነት እንዲያስቆም ጠየቁ። በወቅቱ እንደ ትንቢት የተናገሩት ማህበሩ ወራሪውን በቸልታ ቢያልፍ አደጋው ነገ በእነሱ ላይ እንደሚከሰት አሳስበው ነበር። ምላሽ ያላገኙት አጼ ኃይለ ሥላሴ እንደ ተናገሩት ሁሉ የአውሮፓ መንግስታትም በሁለተኛው የዓለም ጦርነት በሂትለር ወረራ እሳት ተለብልበው ለታላቁ ድመት ተዳርገዋል። የጣሊያን ጦር ከነቅጥረኛ ባንዳዎቹ ጋር ግማሽ ሚሊዮን ደርሶ ነበር። በአድዋ ጦርነት ጊዜ የኢትዮጵያኖችን ጀግንነት ያየው የጣሊያን ጦር በአሁኑ ዘመቻው በአየር ከመታገዙም በተጨማሪ አዲስ ስልት ይዞ ነበር የመጣው። ይሆን የመጥረግና ማረጋጋት ጦርነት በሚል በማርሻል ግራዚያን የሚመራ ነበር። በትግራይ፣ በሸዋ፣ በጎንደር፣ በጎጃም፣ በወሎ እንዲሁም በተለያዩ ቦታዎች የነበሩ አርበኞችን ህብረት ሳይፈጥሩ በየቦታቸው መምታት ነበር አላማው። በዚህም ስልቱ ገበሬውን በየቦታው አሰቃየው። Italiano, il mondo della pace è ristabilita e si tratta della nostra pace, della pace romana. L'Etiopia
ጣሊያን ኢትዮጵያን ለአምስት አመታት እንደተቆጣጠረ ቢያወራም እውነታው ግን ከዋና ከተሞች አልፎ አያውቅም። ጣሊያን አዲስ አበባ ላይ መንግስቱን መስርቶ እያለ ከአዲስ አበባ 150 ኪሎ ሜትር ባልበለጠ ርቀት ላይ እነራስ አበበ አረጋይን የመሳሰሉ ጀግኖች አርበኞች ጣሊያንን እስከመጨረሻው ቀን ድረስ ያስጨነቁት ነበር። በዚህ አምስት አመታት ውስጥ አጼ ኃይለ ሥላሴ እንግሊዝ ባዙ ውስጥ በወዳጆቻቸው እርዳታ በግዙት ቤት ውስጥ እየኖሩ ኢትዮጵያን ነጻ ለማውጣት ዲፕሎማሲያዊ ጥረታቸውን ቀጠሉ። ወደ ሀገራቸው ሲመለሱ መኖሪያቸውን ለአዛውንቶች መጦሪያ እንዲሆን በመስጠት አሁን ድረስ ያገለገለ ይገኛል። አውሮፓ በሁለተኛው ዓለም ጦርነት ስትታመስ የአጼ ኃይለ ሥላሴን ትንቢት እውነት መምጣት የተረዳው የእንግሊዝ መንግስት ኢትዮጵያን ነጻ ለማውጣት ከአርበኞቹ ጋር በመተባበር እንቅስቃሴ መጀመሩን አስታወቀ። አምስት አመታት በኋላ አጼ ኃይለ ሥላሴን በድል ወደ ሀገራቸው ተመለሱ። ጣሊያን አዲስ አበባ የገባበትን ቀን ጠብቀው ሚያዝያ 27 1933 ዓመተ ምህረት በክብር ወደ አዲስ አበባ ገቡ። ራስ ኃይሉ ተክለ ሃይማኖት ባቀረቡት ግልጽ አልፋ ሮሚዮ መኪና በአርበኞች ታጅበው በደመቀ ሰልፍ ወንዶ በሆታ ሴቱ በእልልታና መሬት እየሳመ ተቀበላቸው። ከሌላው ዘር አንዱ ዘር ከሌላው ዘር ይበልጣል ይሻላል የሚባለው እምነት ዋጋ እንዲያጣ ሆኖ ካተወገደ ባንድ ሀገር ውስጥ አንደኛና ሁለተኛ ደረጃ ዜግነት ካልተፈረዘ አንድ ሰው በቆዳው ቀለም ብቻ የመብቱ መጓደል ካልቀረ ለሁሉም ሰው የዘር ልዩነት ሳይታሰብ እኩል ኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው እነዚህ በዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በሕግና በደንብ መተዳደር ይደረስበት የማይቻልና እንደዚሁም በዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ በአንጎላ፣ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነፃ እስኪወጡ ድረስ መላው አፍሪካውና ኢትዮጵያኖች በዓለም ሸንጎ በእኩልነት ደረጃ ድምፃቸው እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። እኛ አፍሪካውያን ትግላችንን አናቋረጥ። በመጨረሻም መልካም መጥፎን ጅል እንደሚነሳና እኛም እንደምናሸንፍ ትርጥር የለውም።
እንደሚነሳና እኛም እንደምናሸንፍ ትርጥር የለም። እንደሚነሳና እኛም እንደምናሸንፍ It's good that you are here to record this picture of me in my palace garden at Addis Ababa. People who see this throughout the world will realize that even in the 20th century, with faith, courage, and a just cause, David will still beat Goliath. ከድል በኋላ አጼ ኃይለ ሥላሴ ብዙ ችግሮች ገጥመዋቸዋል። የሸሸ ንጉሥ ተመልሶ አይነክስም የሚሉ ወገኖች ነበሩ። እውነታው አጼ ኃይለ ሥላሴ ወደ ጄኔቫ ሄዱት በራሳቸው ፍላጎት ሳይሆን በሚኒስትሮችና በአርበኞች ምክርና ውይይት ነበር። ዓላማው ኢትዮጵያ እየደረሰባት የነበረውን በደል ለማስረዳት ለማስቆም ነው። ለዚህም ደግሞ ከንጉሷ ተማጽኖ የበለጠ ሊኖር እንደማይችል ስለታመነበት ነበር። ስሜታዊ እና የፖለቲካ ፕሮፓጋንዳ ነው። ለትሉ ማለት ነው። ይሄ በምክር ነው ተጽፏል። ይሄ በደንብ ተንተ በምክር ነው። ምን ይሻላል ተብሎ ኃይለ ሥላሴም ለመሄድ ፍላጎት አልነበራቸው። ነገር ግን እርሶ ይሄዱና ከእርሶ የበለጠ ሌላ ሰው ሊያመለክት ስለማይችል በማንም መልእክተኛ የማይደረገው እርሶ ከእርሶ በእርሶ አፍ ቢሆን ይሻላል ተብሎ ይሄዱና የኢትዮጵያን ጉዳይ ለዓለም መንግስታት ማህበር ጄኔቭ ለሚሰበሰበው ይሄዱና እዛ አቤት ይሆኑ ተብሎ ተወስኖ ነው በዚህ ነው የሄዱት። ራስ ምሩ መሪ የሆነው ኢትዮጵያ ጦር ወደ ደቡብ ሸሸ። አፈግፍጎ በደቡብ በኩል ሄዶ እንደገና ተሰማ ሲሆን ሊዋጋ ተብሎ ተወስኖ በዚሁ መሰረት ነው የሄዱት። ሽሽት አይደለም፣ እርጠት አይደለም። ይሄ ውሳኔ ሄድ በመጨረሻ ደግሞ መጨረሻ ላይ ውጤቱን ስናየው መሄዳቸው በእጅ በአይነት እኔ በግሌት ምክንያቱም እዚህ ሆነው ባይሳካላቸው ኖሮ እዚህ ሆነው ቢሞቱ ኖሮ ቢገደሉ ኖሮ በጠላት ወይ ቢያዙ ኖሮ በኋላ ኢትዮጵያ ነፃነቷን እንደገና እንትን ለማግኘት ትንሽ ውዝግብ ይፈጠር ነበር። ምክንያቱም በኋላ በ1941 ጣሊያን ከኢትዮጵያ ተሸንፋ እዚህ ከዚህ ተሸንፋ ስትወጣ ብዙ ክርክር ነበር። እንግሊዞችም ሀገሮች ፈቃደኞች አልነበሩም ሙሉ ወዲያውኑ ለኢትዮጵያ እውቅና ለመስጠት ነፃነቷን ለመመለስ። እና ይሄ የንጉሠ ነገሥቱ እዛ ውጭ መሆን የንጉሠ ነገሥቱ በሕይወት መኖር ለኢትዮጵያ እንደገና ነፃነት ማግኘት ብዙ አስተዋጽኦ አደረገ እንጂ ጉዳት አልነበረውም። ሊና ሰላም ነው። እሺ አይስ ሰላም ነው። ሰላም አለ ድሮ ማለት የነገርኩት ነው። ቲኬር ፊልም የከረሱ ነው። በጣም ጥሩ አይዲያ ነው። ደስ የሚል ነገር ነው። ኢትዮጵያ በጣም ብዙ ታሪኮች አሏት። ግን ታሪካችንን በሚገባ እኛም አናቀውም በትክክል ለሰዎችም ደግሞ በሚገባ አላቀረብንላቸውም። እና አንተ እንደ ፊልም ባለሙያነትህ ይህን ነገር ለማቅረብ ለመሞከር በጣም ጥሩ አይዲያ ነው። እስ የሚል ነገር ነው። እና በምትፈልገው ነገር ሁሉ ልተባበርህ ፍቃደኛ ነኝ። ኃይለ ሥላሴ ግን የራሳቸው ታሪክ ነበራቸው። ያንን ታሪካቸውን ፋክቱን እንናገር ነው እንጂ እያለ ያለው ያን እዛ ታሪክ ላይ ተመርኩዘን ሌላ ፖለቲካ እንቅስቃሴ እናደርግ ወይንም ሌላ አይነት ምንድን ነው የሚባለው የፖለቲካ ፓርቲ እንፍጠር ሳይሆን ታሪካቸውን እንደነበረው በእውነተኛው መንገድ ፋክቶችን ይዘን መረጃዎችን ይዘን እናስቀምጣለን። እንደምታዩት ደግሞ ሂስትሪ ሁልጊዜ ባያዝድ የሆነ እየተደብላለቀ ያለ ነገር ነው። ስለዚህ ይሄን ነገር ከማዳንም አንጻር እኛውንን ለኛው ልንሆን የምንችለው የአጼ ኃይለ ሥላሴን ታሪክ ሰው ሲዳኝ ብዙ ጊዜ የሚያየው አሁን ያለንበትን ሁኔታ፣ አሁን ያለንበትን ኢኮኖሚ፣ አሁን ያለንበትን ማህበረሰባዊ ኑሮ በቃ አሁን ያለነው መንገድ ላይ ወተስተራመድ በተነፈሰው አየር በዛ ላይ ተመርክዞ ነው ሰው ሚዳኛው። እና እስታቸው በአልጋውራሽን በነበረበት ታይም ሲወለዱ
ምን አይነት ማህበረሰብ ውስጥ እንደተወለዱ ምን አይነት አስተዳደግ እንዳደጉ አዎ ያንንም ማወቅ ራሱ በዛን ጊዜ የነበረ የሰው ንቃተ ህሊና የሰው አስተሳሰብ ደረጃ ራሱ ምን አይነት ነበር አሁንኛ ለነሰሰብ አይነት አይደለም የዛሬ 70 አመት እናም ይነበረው ከዛ በላይ እና የዛ የን በዛን ጊዜ የነበረ የማህበረሰብ አስተሳሰብ ራሱ ለሳቸው ታሪክ ጥሩም ሆነ በጎ ጥሩ ነው ወይም ጥሩ አይደለም ብለን ለመዳኘት በዛን ጊዜ የነበረው የህብረተሰብ አስተሳሰብ ደረጃ በጣም ማወቅ የሚያስፈልገን ይመስለኛል። እኛ መዳኘት ያለብን በነበሩበት ማህበረሰብ ውስጥ የነበረው ህብረተሰብ ከነበረው አስተሳሰብና ከነበረው የኑሮ ደረጃ ጋር እንጂ አሁን ባለንበት አይደለም። ይሄንም አንድ እሳቸው የነበሩበትን ሂስቶሪካል ኮንቴክስት ማወቅ አለብን ማወቅ አለብን። ስለዚህ ከዛ ብንጀምረው ደስ ይለኛል። ከዛ የታሪኩ መሰረቱ ያይመስለኛል በጣም ጥሩ። ዘመናዊ የተባለው በሙሉ ለዚህ እርግጥ አንዳንድ ጊዜ ቴሌፎን በአጼ ምኒልክ ጊዜ ገባ እንላለን፣ የቧንቧ ውሃ በአጼ ምኒልክ ጊዜ ቧንቧ እንላለን ተጀመረ እንላለን። ግን ስንት ሰው ቤት ነው ቧንቧ የነበረው በአጼ ምኒልክ ጊዜ? ስንት ሰው ቤት ነው ቴሌፎን የነበረው? ይህን ሁሉ ማየት አለ። ይሄ ነው እንግዲህ ሞደርናይዜሽን ትንቢ የሹመት ጉዳይ የተዋጉበትን ሀገር ቢቻላል እሱንማ ሰጥተዋቸዋል። ግን እሳቸው ጎጃሙን በሙሉ ምናምን ብል ጥያቄያቸው በዛ እና አልታሰሩም። እንትን ግን ይጠበቁ ነበረ። ሰው ገለው ሊያመልጡ እንትን ተባለ እና እኔ ይህን አላጠራሁትም። ግን ይሁ በፍርድ ቤት ነው እንትን የተባለ በፍርድ ቤት ነው። የጀነራል መንግስቱ ጉዳይ ተነስቷል። ያን ጊዜ መንግስቱ እሱ መጠየቅ የለበትም። ስንት ሰው ነው የገደሉት ጀነራል መንግስቱ በዘመናቸው? ስናድግና እኔ ራሴ በዘመናቸው ሳድግና ስኖር በዚህ ስለ ኮሌክቲቭ ሴኩሪቲ የነበራቸው አስተሳሰብ በጣም የሚያኮራና ተስፋ የሚሰጥ ሆኖ ነበር የማገኘው ያገኘሁት ያን ጊዜ። ያኛው ክፍለ ዘመን በዓለማችን በጣም ልዩ አይነት ዘመን ነው። ብዙ ትላልቅ ሰዎችን አፍርቷል። እንዲሁ ከአውሮፓ ብንጀምር ከእንግሊዝ ሀገር እነ ቸርችልን፣ ከፈረንሳይ እነ ክሌማንሶ፣ ከአሜሪካን እነ ውድሮ ዊልሰን፣ እነ ሩዝቬልት፣ ከህንድ ደግሞ እነ ማህተማ ጋንዲ፣ እነ ኔሩ ያፈራ ክፍለ ዘመን ነው ሀያኛው ክፍለ ዘመን። አፄ ኃይለ ሥላሴ ናቸው። ከአረብ ሀገር ደግሞ ምንም እንኳ ትንሽ ወደ ንትርቆ ይገቡ እነ ከማል አብደል ናስር የአረቡን ህዝብ ደህና ያነቃቁ ሰዎች ናቸው። ሀያኛው ክፍለ ዘመን በጣም ትላልቅ ሰዎች ያራበት ዘመን ነው። ያን ያህል ደግሞ ከይስ የሆኑ ሰዎችንም አፈርቷል። ሂትለርና ሙሶሊኒ ሌሎችም አሉ። እና አሁን እንግዲህ የአፄ ኃይለ ሥላሴ ቦታ ምንድን ነው በምንልበት ጊዜ እኔ እንግዲህ አፄ ኃይለ ሥላሴን ከነ ሂትለር፣ ከነ ውድሮ ዊልሰን፣ ከነ ሩዝቬልት ጋር አላወዳድርም። ምክንያቱም እነዚያ በጣም ራሳቸው የተማሩ ከመሆናቸው የተነሳ በጣም የተማረ ህዝብ፣ የተማረ አማካሪ፣ የተመራመሩ ሚኒስትሮች ይዘው አማካሪዎች ይዘው ሀገርን የመሩ ሰዎች ናቸው። ግን እንዲሁ በግላቸው እንትን ከተፍጨረጨሩት ሰዎች መካከል ግን ሁለት ናቸው የሚታዩ ትልልቆችን በእኔ አስተያየት ሁለት ናቸው። አንደኛው የህንዱ ማህተማ ጋንዲ፣ ሁለተኛው ይህኛው ቀዳማዊ ኃይለ ሥላሴ ናቸው። የህንዱ ማህተማ ጋንዲ
ላቅ ያለ ትምህርት ያለው ነው። አንድ ሁለተኛ ደግሞ በዩኒቨርሲቲ ትምህርት በህግ እንደዚህ የተማረ ሰው ነበር። ከዛም በላይ ደግሞ የህንድ ሃይማኖትና የህንድ ፍልስፍና ደህና አድርጎ ያወቀና የወረሰ ይህን ግንዛቤ ይህን ገንዘብ አድርጎ ይዞ የተነሳ ነው። አፄ ኃይለ ሥላሴ ግን ጠለቅ ያለ የዩኒቨርሲቲ ትምህርት የላቸው። አራት ይህን እዚህ አልታደሩ ትላላገ አንድ። ሁለተኛ ደግሞ እንደ ህንድ ፍልስፍና እና እንደ እንትን የግንዛቤ የሚያደርጉት ከኢትዮጵያ ባህል እና እንትን የወሰዱት ጠለቅ ያለ መጽሐፍትና እንትን ያለበት ፍልስፍና የላቸው ማለት የለው እና በራሳቸው ጥረት ሰፋ ያለ ስለ ሰው መብት፣ ስለ ሰው ነፃነት እና ስለ አገር ነፃነት ይህን ሁሉ ያስተማሩ፣ ስለ መተባበር እና ከሁሉም በላይ ደግሞ ለሰላም የሰጡት ዋጋ። ለዚህ ነው ብዙውን ጊዜ እኔ ቢማሩ ኖሮ እና ሰፋ ያለ ፍልስፍና ደግሞ የሚቀስሙበት ባህል ቢኖር ኖሮ አፄ ኃይለ ሥላሴም ከማህተማ ጋንዲ ባላነሰ በዓለም አንድ ትልቅ ትምህርት የሚሰጡ ሰው ነበሩ የምልበት እና አፄ ኃይለ ሥላሴ ለዓለም ብቻ ሳይሆን በተለይ በአፍሪካ ቀንድ ሰላም እንዴት ይሰፍናል ለሚለው ብዙ አልተፈላሰፉበትም፣ ጊዜም አልነበራቸውም፣ የሚረዳቸውም ሰው አልነበረም። ይህንን ሁሉ እንትን እያሉ ግን ቢሆን ጭላንጭል ነበራቸው። አፄ ኃይለ ሥላሴ የአፍሪካ ቀንድ ተከፋፍሎ ሊኖር አይችልም የሚል የፖለቲካ እና የፖለቲካ ፍልስፍና ነበራቸው። ሀገር ለማስፋፋት ወይም ለማስፋት እንዲሁ እንትን ለማለት ወደብ ለማግኘት አይደለም አልነበረም። አፄ ኃይለ ሥላሴ የኤርትራ እና የኢትዮጵያን አንድነት እንዲፈጠር ያደረጉት እሳቸው ያዩት ምንድን ነው? የአፍሪካ ቀንድ ተከፋፍሎ ተከፋፍሎ ቢቀር ለሰላም ጠንቅ ይፈጥራል ማለት ነው። ከዚያም ቀጥሎ ከሶማሌ ሕዝብ ጋራ በተቻለ መጠን የቅርብ ግንኙነት እስከ ውህደት እንኳ ባይሆን በጣም የመቀራረብ እንትን እንዲኖር ብዙ ጥረት አድርገዋል። እንዴት ነው ይህን ሁሉ ለማድረግ? አንዱ በትምህርት ነው። የሶማሊያ ትውልድ ያላቸውን ወጣቶች የኢትዮጵያ ትምህርት ቤቶች ገብተው እንዲማሩ በማድረግ እና ኢትዮጵያ ያው ወንድም ሀገር እንደሆኑ የኢትዮጵያውያን ማለት ለሶማሊያዎች ለማስረዳት ብዙ ጥረት አድርገዋል እና ሀያኛው ክፍለ ዘመን ካፈራቸው አፍሪካውያን ዋነኛው እሳቸው ናቸው። የአሰራችን ዋናው ዓላማ የንጉሠ ነገሥት መንግሥት ግዛታችን ተወላጅ ዜጎቻችን ሁሉ በመጠናቸው በምክር ቤት ውስጥ በሚገባ እንደራሴ እንዲኖራቸውና በዘርም ሆነ በሃይማኖት በመካከላቸው አንድም ልዩነት እንዳይኖር ለማድረግ ነው። ማናቸውም ኢትዮጵያዊ ትክክል መብት እንዲኖረውና የተወደደ ሕዝባችን ሁሉ የአንድ ትልቅ ቤተሰብ ተወላጆች ሆነው በወንድማማችነት እኩል እንዲኖሩ ዘወትር የተከተልነው ዓላማ ነው።
በንጉሠ ነገሥቱ መንግሥት ግዛት የሚኖሩ ሰዎች ሁሉ ሃይማኖታቸውን ሥርዓት አክብረው በነፃነት ለመፈጸም አይከለከሉም። የ25ኛውን የዘውድ በዓላችንን ለማክበር ስላበቃን ፈጣሪያችንን እናመሰግናለን። አጼ ኃይለ ሥላሴ ከድል በኋላ የጀመሩትን ኢትዮጵያን የማልማት ሥራ ዋነኛ ነው ብሎ ያመኑበትንም ትምህርት በሰፊው ማስፋፋት ቀጠሉበት። ጃንሆይ ለትምህርት የሰጡትን ተቀዳሚነት የተመለከቱት ራስ ካሳ ይህንን የደሃ ልጅ አስተምረ በኋላ አይገዛልህም ብለው ቢመክሯቸው ራስ ተፈሪ አልሰሟቸውም። ከኢትዮጵያ በጀት 16% ለትምህርት ነበር የሚውለው። ራሳቸው ጃንሆይ የትምህርት ሚኒስቴር ሆነው ለብዙ ዓመታት የማስፋፋት ጥረት አድርገዋል። ጃንሆይ የኢትዮጵያንም ዘመናዊ ጦር ለማደራጀት ብዙ ለፍተዋል። ዘመናዊ የምድር ጦር፣ የአየር ኃይል እንዲሁም የባህር ኃይል ማቋቋም የኢትዮጵያን ነጻነት አልፎም ተርፎም በዓለም ላይ ሰላምን ለማስከበር ተልዕኮ የተሳካ ውጤት ያስገኘ ጦር ገነቡ። በጣሊያን ቅኝ ግዛት የቆየችው ኤርትራ ከኢትዮጵያ ጋር እንድትዋሃድ ከፍተኛ ጥረት አድርገዋል። ጃንሆይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አጥባቂ ተከታይ ነበሩ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን መሪነት ከግብጽ የሚላኩት ጳጳሳት ሹመት እንዲቋረጥ በኢትዮጵያውያን እንዲተኩ ከአሌክሳንድሪያ ጳጳስ ፈቃድ አስገኝተዋል። ንጉሥና ኃይለ ሥላሴ ሀባህሌ በልቡ ሀባን ጸርባት ባይቱ ጸሮ ጠላቱ ተገድፉ ፍጡነ ባህለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ግሩራን ለይኩኑ የአዲስ አበባ ዩኒቨርሲቲ በ1943 ዓመተ ምህረት ተከፈተ። የሰለጠነ የሰው ኃይልን በሰፊው ማፍራት ተጀመረ። በመቀጠልም አዲስና የተሻሻለ ህገ መንግስት በ1947 በማውጣት የኢትዮጵያን ህዝብ መብት በይበልጥ ለማስከበር ሞከሩ። የኢትዮጵያ አየር መንገድንና ቴሌኮሙኒኬሽንንም በማቋቋም የመገናኛ መረቦችን ለማስፋፋት ሞክረዋል። ከአልጋ ወራሽነት ዘመናቸው ለኢትዮጵያ መጠናከር ብዙ ለፍተዋል። ህግና ደንብ አውጥተው ሚኒስትር ቢሮና አማካሪ አድርገው አዳዲስ ሚኒስትሮችን ሾመዋል። የወንጀለኛ መቅጫ ህግ አውጥተው ዳኞች በህግ እንዲፈርዱ አድርገዋል። የባሪያ ንግድ የሚከለከል ህግ ከማውጣታቸውም በላይ የባሪያ ልጆችን ትምህርት ቤት ገብተው እንዲማሩ አድርገዋል። የህትመት መሳሪያዎችን ከጀርመን በማስመጣት በግዕዝና አማርኛ መጽሐፍትና ጋዜጦች እንዲታተሙ አደረጉ። ማተሚያ ቤቱም ብርሃንና ሰላም ማተሚያ ቤት በመባል እስካሁን እያገለገለ ይገኛል። የራስ ተፈሪን ህትመት ሥራ ማስፋፋት ያደነቀላቸው የኦክስፎርድ ዩኒቨርሲቲ ዕውቅና ሰጥቶ የክብር ዶክትሬት ዲግሪ አበረከተላቸው። አጼ ኃይለ ሥላሴ ለኢትዮጵያ መልማት የተቻላቸውን ሁሉ ለማድረግ ሞክረዋል። ሆኖም ግን የዛኑ ያህል ኢትዮጵያ ችግሮች ነበሩባት። ምንም እንኳን ኢትዮጵያ
የብዙ አመት ታሪክ ቢኖራትም አብረው ሲወርዱ ሲዋረዱ የመጡ ሐላቀ ራስ ተሳሰቦችና አስራሮች ነበሩ። ይህ ደግሞ እየተማርና እየነቃ ባለው ህብረተሰብ ክፍል ዘንድ ጥያቄዎችን ያስነሳ ጀመር። በጃንሆይ ዘመን የነበረው ፓርላማ በህዝብ የተመረጠ ነበር። በወቅቱ ህብረተሰቡ በነበረው ዕቀትና ንቃተ ህሊና መሰረት ይበጀኛል ያለውን መርጦ ወደ ፓርላማ ልኳል። ይህም ፓርላማ ጃንሆይ ያቀረቡትን የመሬት ማሻሻያ አዋጅ ሁለት ጊዜ ውድቅ አድርጓል። ቅሬታዎችና ተቃውሞዎች ውስጡን ሲብላሉ ቆይተው በታህሳስ ወር 1953 ዓ ም ጃንሆይ ለጉብኝት ወደ ብራዚል በሄዱበት ወቅት በክቡር ዘበኞቻቸው ጀነራል መሪነት ያልተሳካ መፈንቅለ መንግሥት ተደረገ። በነጋታው አቡነ ባስልዮስ መፈንቅለ መንግሥቱን አወገዙ። ጀነራል መንግሥቱ ነዋይና ግርማዊ ነዋይ ያቀዱት ሁሉ ከሸፈ። አለመሳካቱንም ሲያውቁ ቤተ መንግሥቱ ውስጥ የነበሩትን በሙሉ ጨፈጨፏቸው። ጀነራል መንግሥቱም ለፍርድ ቀርበው በስቅላት ተቀጡ። ተማሪውም ለውጥ መፈለጉንና ቅሬታውን ማሰማቱን ቀጠለ። አፄ ኃይለ ሥላሴ በዓለም ዙሪያ ያላቸው ተወዳጅነት ከፍ ያለበት ጊዜ ነበር። የአፍሪካ ሀገራት ነፃ እንዲወጡ ታላቅ ትግል ያደርጉ ነበር። ለበርካቶቹም ነፃ መውጣት ምክንያት ሆነዋል። ጃንሆይ በነበራቸውም ዝና አፍሪካን አንድ ለማድረግ የአፍሪካ አንድነትን በማቋቋም ታላቅ ሚና ተጫውተዋል። የአፄ ኃይለ ሥላሴ ለኢትዮጵያም ሆነ ለአፍሪካ አንድነት ደክመዋል። I will have the first question from Clifton Daniels of the New York Times. Your Imperial Majesty, last spring you were the host in Addis Ababa to the conference which formed an organization of African states. Then on Friday, in your address to the General Assembly of the United Nations, you said we Africans will fight if necessary. Does that mean that you think the United African States would use force to liberate the areas still under non-African control in Africa? አረበለት ተባባላ ተባባሩን ከተሳተፈ ተከራላ ጉባኤ ባቀረቡት ንግግር ውስጥ አስፈላጊ ከሆነ አፍሪካ ነጻነት ማውጣት ምናልባት ኃይል በኃይል ጎዳና ኃይል ጎዳና እንከተል ይሆናል ብሎ ተናግሯል። አሁን አፍሪካን ነጻነት ሁሉ ነጻ ለማድረግ ግርማዊነቱ በኃይል ኃይል አስፈላጊ ነው ብሎ ያምናል ወይ? እንደምታውቁት ሰላም ዓለም ሁሉ የሚጠብቀው ጉዳይ ነው። ይህ ሰላም እንዲጠፋ ይልቁንም ትንሽ መንግስቶች ከኛ ጀምሮ አይፈልግም። የአፍሪካን አንድነት ግን በመልካም ተመስርቷል። ለዚህም ምሳሌ የምንወስደው ስለ አፍሪካ አንድነት የአሜሪካን ህዝብ ምሳሌ ነው። በዚህ አኳኋን አፍሪካን ነጻን ለቅ ያሉት መንግስቶች ለመዋጋት ሁለት አይነት መንገድ አለ። ምናልባት በሰላም ይፈጸማል፣ ግን መመከት ደግሞ እንዳለበት ታውቁታላችሁ እና የመዋጋት ትርጓሜው ሁለት ነው። በወቅቱ ዓለም በለውጥ ማዕበል ውስጥ ነበረች። የኢትዮጵያ ወጣት የማዕበሉ አካል ሆነ። በስንት ጊዜ የመጣው ነገር? ሰላም ነው ተርሱ እንደምትል። ባለፈው የነገረኝ ጉዳይ ስለሱ ላጫ ላናግረው ስለመጣሁ። እሺ። ስለዛሬ አንዳንድ ነገሮች እሳቸውን ፊልም ያሳያቸው እንደነበር እንደዚህ ጫውተኝ ነው። እርግጥ ነው እኔ አንድ ወቅት ላይ ለግርማዊነታቸው እና ለቤተሰቦቻቸው ፊልም አሳይ ነበር። ምን ምን ፊልሞች ነበር ማየት የሚወዱት እሳቸው? ጃንሆይ ፊልም በጣም የሚወዱ ሰው ነበሩ። ፊልሞቹም የሚወዷቸው ፊልሞች
እንደዚሁ የመዝናኛ ፊልሞች ሳይሆኑ ትምህርታዊ የሆኑ የዓለም ስልጣኔ የሄደበትን ሂደት የሚያሳይ ፊልም ትምህርት ቤቶችን፣ ሐኪም ቤቶችን፣ በትምህርት ቤቶች እንዴት ትምህርት ቤት ትምህርት እንዴት እንደሚካሄድ፣ በሐኪም ቤቶችን በሽተኞችን እንዴት ሐኪሞች እንደሚረዱ፣ በአስተዳደሩ በኩል የአስተዳደሩ ሁኔታ የሚያሳዩ ፊልሞችን ነበር ጃንሆይ የሚወዷቸው። ጃንሆይ ፊልም ከመውደዳቸው የተነሳ እንዲያውም አልፎ ተርፎ ቅዳሜና እሁድ እንኳን ከአዲስ አበባ ውጭ ሲሄዱ ፊልም ማያው ማለት ፕሮጀክተሩን ይዘን ከፊልም ጋራ ይዘን ሄደን እሳቸው ባሉበት አካባቢ ይዘን ሄደን እዚያም ቢሆን ፊልም ይታይ ነበር። ጃንሆይ አብዛኛውን ጊዜያቸው በምን ነበር የሚያሳልፉት? ድሮ በእሳቸው ጊዜ ከስራ የሚወጣው በ12 ሰዓት ነበረ። እንደዛ ሆኖ እያለ ጃንሆይ ምንም እንኳን እድሜያቸው ከፍ ያለ ቢሆን ያንን ከ12 ሰዓት በኋላ ያለውን ጊዜ ወይም ሐኪም ቤት ሄደው የሚያውቁት ሰው የታመመ ካለ እሱን ይጠይቃሉ። ሌላውንም ሰው ጠይቀው ችግረኛ እዛ የታመመ ካለ እርዳታ ይሰጣሉ። ሐኪም ቤት ካልሄዱ እኔ እንደማስታውሰው እኔ አሁን በእሳቸው ጊዜ የዊንጌት ተማሪ ነበርኩኝ። በየትምህርት ቤቱ ይመጡና እዛ ዊንጌትን መጥተው ይመጡና እኛ እራታችን ስንበላ ይጎበኙንና እንዴት ነው የምትበሉ ጥሩ ነው ወይ ምናምን ብለው ያዙ እንትን ይጠይቁንና የማይሆን ከሆነ የትምህርት ቤቱን ዲሬክተር ያስጠሩና እንዲህ እንዲህ ያለ ምግብ እንዲበሉ አድርጓቸው ምናምን እያሉ ትእዛዝ ይሰጡ ነበር። ትዝ የሚለኝ ነገር ምንድን ነው፣ በጾም ጊዜ እዚህ በፋሲካ ጾም ጊዜ ምግብ ብቻ ነበር የምንበላው። እሳቸው አይተው እነኚህ ልጆች የአሳ ዘይትን መጠጣት አለባቸው ብለው አንዳንድ ማንኪያ የአሳ ዘይት በየቀኑ እንጠጣ ነበር ለሰውነታችን ማለት ፕሮቲን ማግኘት እንድንችል። ፊልሞቹ ይህንን የሚመሳሰሉ ናቸው። ያን ጊዜ ይሄ 16 ሚሊሜትር ፊልም ይባላል። በእንዲህ አይነት ፊልሞች ነበረ ፊልሞቹን እያነሳን የምናሳየው የምናስተምረው። እና ይሄ አሁን ይሄ የጃንሆይ ጉብኝት ነው? አዎ የጃንሆይ ጉብኝት ነው። ይሄ ጃንሆይ ዌስት ኢንዲስን ማለት ጃሜይካን፣ ባርባዶስን እንደዚህ ሲጎበኙ የሚያሳይ ፊልም ነው። ጃንሆይ በዚያን ጊዜ ብቻቸውን አይደሉም፣ ከነ ራስ ምሩ ጋር እንደዚህ ሆነው ከነሱ ጋር ታጅበው ነው የሄዱት። የራስታ እምነት ተከታዮች ጃንሆይን መለኮታዊ ኃይል ላይ ያምናሉ። ኢየሱስ ክርስቶስም ለፍርድ ዘመን በአጼ ኃይለ ሥላሴ ተመስሎ እንደመጣ ይናገራሉ። የመጨረሻው ዘመን ላይ ነንና ተጠንቀቁ ይላሉ። በመጽሐፍ ቅዱስ ራእይ 12 ላይ ያለውን ትንቢት መፈጸሙን ይሰብካሉ። ራስጊዮን ተሰብ የጾም ምድር ብሎ ወደሚጠራት አገር ከመጣ 12 ዓመት ሆኖታል። የጾምን ምድርንም በጫማው አይረግጥም። የተቀደሰች የአጼ ኃይለ ሥላሴ ምድር ነችና Yes,
and the views Rasta is riding on upon him lions, yes, in Toto Mountain. Mm-hmm. You remember Tika on the street corner? And on the red traffic light too, and the shoeshine boys, the street vendors, they're all smiling. This ain't Rasta, man. Hey, we're trotting now, it's true, and we know now, all your people, you're not just back sliding. Yes, to see Jah riding. Riding. King of kings riding on lions in a fire in Toto Mountain. See Lord and Lords riding. Like old times riding, we'll see the signs and check them too. On lions in a fire, on in Toto Mountain. Some say vision, some say holographic projection, and the Protestant ministers got news about mass hallucinations. Hey, I and I know, just so Yamagideon ago, and we giving thanks to you, Jah, signs and Jah glory. Haile Selassie riding, riding, yes, riding on lions in a fire on in Toto Mountain. Lord of Lords, is on in Toto before congregations of Orthodox people, as a matter of fact. Who know of that place as miraculous? So if this kind of sign or report had come out of Shashamani, people might have said, oh, you know, it's, I want to see. Making a film about His Majesty. Mm-hmm. So I just wanted to know the Rastaman's view of His Majesty. Haile Selassie is not a man who is hidden from the world, you know, in his own... He was acknowledged to be one of the most famous men in his own time. From my own experience of His Majesty as a small boy, I first heard of Emperor Haile Selassie as the King of Africa and as the winner of the World War. It was acknowledged that through him, the concept of Africa really still existed. The OAU had just been put into place by His Majesty. He had gone to the United Nations in New York and, you know, deposited the charter with them. He'd been received with standing ovation. He had had the credits of President Kennedy, the accolades of President Kennedy, who had said there's no other hero like this for us at present. Seeing we are all in the shadow, we the leaders of the world all grew in the shadow of this man, Emperor Haile Selassie. It's a prophecy. It's a prophecy come from Bible times. It's a fulfillment of Revelation, and it's a beginning of what is called the judgment. Then, really, the new world that must come. See, in the new earth and the new heavens, it's a sign that just before that time, there would come one called the King of Kings, the Lord of Lords, and the conquering lion of the tribe of Judah, who the whole world would see, every eye would see him. They would make war upon him, the nations of the world,
would make war upon him, but he would establish his kingdom having defeated them. You see, he would send out a sign from the mountain of Zion for the nations to gather. Where is this information? That information is in the Holy Bible. It's in the Kebernegast also. You know, it's in the Book of Enoch also. The Book of Enoch is present in the Amharic Bible anyway. But it's one of those books which is taken out of the Western Bible. You see? So the Book of Enoch tells us also that when the Lord in His glory and His goodness sits amongst the people as king, He would sit on the high mountains. Actually tells you of seven mountains, and it says Jah would sit in the middle one. And I proclaim Him to the world as the Messiah then. But they tell us to look for Him, to look for the Christ. So we find Him when we see and know who Emperor Haile Selassie is of the Lion of Judah. The will of that divine power. See? So that divine power is what I and I see as I and I force in bringing us home to Ethiopia, to Africa. That home of the Ark of the Covenant. The Ark of the Covenant has always been said to be in Ethiopia. No other nation claims it, as a matter of fact, for the last 3,000 years. The scattered children of the earth, because we are told from every tribe, every family, every tongue, every nation, the people will gather in the Mount Zion. So that is I and I covenant with this King of Kings when He comes. Yeah, that's how we see His Majesty as that man that call us in, that give law. So His Majesty is that word. His Majesty is the word in this time. Didn't His Majesty claim that He's not God, or He never said that? His Majesty said, my glory is in the Bible. My glory is in the Bible. The Bible tells us that the time will come when a King of Kings, when one sits on the throne of David, who is acknowledged with these titles, King of Kings, Lord of Lords, and conquering Lion of the tribe of Judah. The flag of Ethiopia bears the true flag, the Lion of Judah, on it, because the prophecy is claimed by Ethiopia. This throne of David and this Lion of Judah, who represents the said Christ, from time, Christ didn't write anything at all. It was those who had faith in Him who decided after a long time to really be better get this information down somehow. The title, Negus Negast, Getawach Geta, Moambasa Zimenegede Yehuda, Simigziabir Medane Alam, Yetzion Negus. You see? He is the King of Zion. That means the holy mountain that is prophesied in the Bible. At that time, there was no Israel existing. You know, no more than this modern-day state of Israel. There was none. So the governments of the earth, the European, England, Germany, Belgium, the Eastern, Japan, Australia, New Zealand, whomsoever, China, Russia, the Western, the Americas, whomsoever, the African nations were not there because they were all colonized. So here was the whole earth coming into the heart of darkest Africa, where there is supposed to be no civilization whatsoever, to give their bow down before the king on the throne of David. So the message that His Majesty gave to them was, I am the King of Kings and the Lord of Lords, the conquering Lion of the tribe of Judah. It is, some people are saying this time, Haile Selassie is dead. So, by yourself, what do you say about that? All right. Our concept of the fullness of faith and the love of the Almighty for humanity. We are told that we have examples of prophets and great spiritual figures who, we are told, these things happened a long time ago, but we are told they did not pass through death, or they conquered death. He said that they are arresting in Ethiopia right now anyone who resembles Emperor Haile Selassie is being arrested
And I will more details since I've come in at this about that time. You know? The soldiers were looking for His Majesty after he's supposed to have passed away or been killed or executed or died in whatever way. They were looking. They didn't try to prove to the people, look, this man is a dead old man, mortal, and we've cut off his head or whatever. Here he is. He can't help you anymore. They didn't make that move. The pattern in the Bible is the same. When Christ was buried, supposedly, in his tomb, he was found to be, there was no body. They couldn't find the body. The ruler said, oh no, the people will say he's living, that he's conquered death. They knew what would happen because the man said he would do it, and now we can't prove he's dead. So at that time, they couldn't prove. They said he's buried in a secret place, you know, in an untold grave then, in an unmarked grave as a form of disgrace to his name. And then there are other reports that came out too, because these things, you cannot ever stifle them. There's the report of His Majesty going into Stefano's church at Mezquel there to pray, after he's now been taken into like a house arrest by the Derg government, still a certain place. He went into Stefano's, and in Stefano's he was allowed to go into a small place to pray by himself, and he never came out of there. So that after a time the guards became perturbed and went to look for him, he had disappeared. I don't know if they are. Fools say in their hearts, they say, Rasta, your God is dead. But I know, dread, I go dread again. Shall live. Children, yeah. Rasta live. Children, yeah. Rastafari live. Children, yeah. Chacha live. Children, yeah. It's a foolish dog at a flying bird. One sheep must learn, children, to respect the shepherd. Yes, shall live, children, yeah. Rastafari live, children, yeah. I live. Children, yeah, Jaja live, children, yeah. Let Jah arise now that the enemy is scattered, shattered, battered. Let Jah arise, the enemy is scattered. ለኢትዮጵያ ብዙ ሀለኞች ነገስታት አሉ። ምንም እንትን የለውም ግን አጼ ኃይለ ሥላሴን ልዩ የሚያደርጋቸው በዛ በስልጣናቸው አይጠቀሙም። ብዙ ጊዜ ስንት ሰው እያስቸገራቸው ከሹመት እንኳን ለማንሳት ብዙ ጊዜ ይቸግራቸዋል። አሁን ለምሳሌ ደጃዝማች ታከለ ናቸው ትልቁ ምሳሌ። ሁልጊዜ እንደተቃወሟቸው፣ ሁልጊዜ እንዳሴሩባቸው ግን ከሹመት እንትን በመጨረሻ ራሳቸውን አጠፉ። ሰው ኢትዮጵያውያን በዚህ ከዚህ ከአምስት ዓመት የጣሊያን ጭቆና ከፍተኛ ትምህርት ነው የተማሩ። በዚያ ጊዜ ማለት የነፃነት ትርጉሙን አወቁት። ያ ስለዚህ ከ1941 በኋላ የነበረው
የነበረው መንፈስ ምንድን ያልክ እንደሆነ ከፍተኛ የብሔራዊ ኩራትና የአንድነት ስሜት ነበር። ከፍተኛ የሀገር ፍቅር ስሜት ከፍተኛ ነው። ለሀገር የነበረው ለመስራት ሁሉም ለማስተማር ለመስራት ለማሻሻል ለመሻሻል የነበረው ፍላጎት ይህ ነው ለመባል አይቻልም። ቀስ በቀስ እየጠፋ ሄደ እንጂ የነበረው መንፈስ ከፍተኛ ነው እና ሁሉም ደግሞ ይሰራ ነበር። አንድነት በአንድነት በመግባባት ብዙ ባለመነት አረግ እዚያን ጊዜ የነበረው የአንድነት ስሜት የመፈቃቀር ስሜት በምንም ጊዜ የሚደገም የሚመለስ አይመስለኝም። ይህ ነው እንደዚህ ነው ለማለት በጣም ያስቸግራል። እንግዲህ ይህንን ለመገንዘብ ምናልባት በዚያ የተጻፉትን መጽሔቶች፣ ጋዜጦች እና መጽሐፎችን መመልከት ያስፈልጋል። ለምሳሌ አርአያ የሚባል መጽሐፍ እንታ ሰምተህ ታውቃለህ? ደጃዝማች ግርማቸው ተክለሃዋርያት የጻፉት መጽሐፍ ነው አርአያ። እስከነ ስሙ አርአያ ያሉት እንግዲህ ምሳሌ ነው። ሆኑ ታሪኩ የራሳቸውን ታሪክ ነው። በመሰረቱ ግርማቸው ተክለሃዋርያት የቤታዊ ተክለሃዋርያት ልጅ ናቸው። የማስታወቂያ ሚኒስትር ነበሩ። ስር ላይ ያሉ ነው። ከተፈቱ በኋላ ነው እና ይመስለኛል ሞቱት በደርግ ጊዜ። አርአያ ግን እና ውጭ ሀገር ሄደው ተምረው ተመልሰው የነበራቸው እንትን የሚል እንትን ከእንደዚህ ከእንዲህ አይነት እንትን ነው የአዲስ ዘመን ጋዜጣም እንደዚህ የነበሩትን በመመልከት ምናልባት መንፈሱን ተሳስተዋል አጥፍተዋል የምለው ነገር የለኝም። አላጠፉ እንትን ግን ብዙ ሰው ይህን ለምን አላደረጉም፣ ይህን ለምን አላደረጉም፣ ይህን ለምን አላደረጉም ይላል። ማድረጉ ቀላል ከሆነ ለምሳሌ የመሬት ጉዝ ይዞታውን ለምን አላሻሻሉም ይላል። በእሳቸው አስተያየት ግን ቀስ እያለ ጊዜ ይፈተዋል። ደግሞ እየተጠናም ነበር፣ የመሬት ይዞታ እየተጠናም ነበር። እንዴት እንሄድ የሰውን መብት በማይነካ መንገድ ምክንያቱም የአፄ ኃይለ ሥላሴ የመጀመሪያ ትልቁ እንትናቸው ምንድነው? ንብረት ንብረት ነው፣ ንብረት ንብረት ነው ማለት የግል ገንዘብ የግል ገንዘብ ነው አይነካብህም የሚልና እንዴት አድርገን እንትን እንበለው ነው። ግን ቀስ በቀስ ሁኔታዎች እየተለወጡ ነበር። ለምሳሌ እንዴት ነው የጉልት ስርዓት ቀደም የነበሩ የቤተ ክርስቲያን ምናምን ምናምን የሚሉ በታክስ በግብር በምናምን እያሉ ቀስ በቀስ በሂደት እየለወጧቸው መጥተዋል እና ይህንንም ለውጠዋል ብለው አስበው ነበር ይመስለኛል። ፓርቲዎች ለምን እንዲቋቋሙ አልፈቀዱም ነው አንዱ ሌላው። ይህም በጣም ትልቅ ጥያቄ ነው። አንደኛ ማን ጠየቀ? ሁለተኛ ደግሞ ማለት ለመሆኑ ቢንት የሚል ውስጥ ደርሰናል ወይ ለፓርቲ? ይኸውና ከሰላሳ ዓመት በኋላ የት ነን ያለ? እሳቸው እንዲህ አላደረጉም የሚልም ሌላ ውስጥ መች ሊያደርግ አልመች አደረጋቸው ለማለት ነው። እና ለዚህ ነው እኔ ይህን አጥፍተዋል ለማለት ይቸግረኛል። ይህንም ይወስለኝ ግን ዋናው ምንድን ነው? ጊዜው የሚሊተሪ ኩ ጊዜ ነበር። በየቦታው ጀኔራሎች፣ ኮሎኔሎች መንግስት የሚገለብጡበት ጊዜ ነበር። ወታደር እና ያ ምክንያት ኦፍኮርስ በአንድ ነገር ጥሩ የምታደርግበት ጊዜ እንዴት ተበላሽተዋል እንዴት ለምትነዋል ትላለ። ዋናው እንትኑ የሚሊተሪ አፍሪካ በሚሊተሪ ኩ የምትጨነቅበት ጊዜ የነበረበት ጊዜ ነው። እኛም ከዛ ለማምለጥ አልቻለም።
የጦር ኃይሎች የፖሊስ ሠራዊትና የብሔራዊ ጦር ግደርግ ለግርማዊነቶ ድህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለድህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን። ወደ ተዘጋጀ ስፍራ ወደ ያዘጋጀ ነው ከኛ ጋር እንዲሄዱልን ነው። በጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡን አገሩን በሰላም ጊዜ የሚስተላለፉን ጠላትን ቢመጣ የሚመከትበትን በማስተናጋት መሆኑን ይህ በጦር ሰራዊታችንም ውስጥ የታወቀ ሳይሆን ይቀራል ብለን አንጠርጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው። ሌተና ጀነራል አማን ሚካኤል አንዶ፣ 59ኛ የመቶ አለቃ ተስፋዬ ተክሌ፣ 60ኛ ጁኒየር ኤክማን ዮሐንስ ፈትዊ። በጠቅላላው ከዚህ በላይ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። የቀብር ስነ ስርዓታቸውም በእለቱ የተፈጸመ ስለሆነ ማንንም ቤተሰብ ነኝ ባይ እንዲጠይቅ በፍጹም አይፈቅድም። ኢትዮጵያ ግዚያዊ ወታደር አስተዳደር አዋጅ ቁጥር 1 ህዝባር 1967 ዓ.ም ተብሎ ሊጠቀስ ይችላል። ሁለት ይህ አዋጅ እስከጠናበት ድረስ ኢትዮጵያ ትቅደም የሚለውን ዓላማ የመቃወም አድማ የሚያደርግ ስራ የሚያቆም ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የህዝቡን ነሐሴ 26 1968 በመንግስት የመገናኛ ብዙሃን በቀረበ ዜና
ጃንሆይ በፊኛቸው ላይ በተደረገ የቀዶ ህክምና ባጋጠማቸው ችግር ማረፋቸው ተገለጸ። ዶክተራቸው ፕሮፌሰር አስራት ወልደየስ ግን ዜናው የሐሰት መሆኑን ገልጸዋል። ስለ ቀዳማዊ አጼ ኃይለ ሥላሴ ብዙ ልንል እንችላለን። ለአንዳንዶቻችን ክፉ፣ ለሌሎቻችን ደግ፣ ለአንዳንዶች ደግሞ መሲህና አዳኝ ጌታ ናቸው፣ ለእንደኔ አይነቱ ደግሞ ደግ አባት፣ የዓለም ጥቁር ህዝብ መመኪያ፣ ለኢትዮጵያ እድገትና ስልጣኔ ፈርቀዳጅ፣ አንድነታችንን ከመቼውም በላይ ያስጠበቁ ታላቅ መሪ ናቸው። እኚህ አባት መጨረሻቸው ይሄ መሆን ነበረበት። Yeah, oh man.